ቴሌግራም መክፈል ጀመረ። ፋይናሊ እንደምታውቁት አብዛኛው ሶሻል ሚዲያ ለኮንቴንት ክሬተሮች ይከፍል ነበር። ቴሌግራም ግን ፎር ሳም ሪዝን እስካሁን አልጀመረም ነበር። በቅርቡ ግን ይፋ አድርጓል መክፈል እንደሚጀምር ለኮንቴንት ክሬተሮች። ቻናል ላይ ላላችሁ ሰዎች ለእነሱ መክፈል ጀምሯል። ስለዚህ 1000 እና ከዛ በላይ ሰብስክራይበር ያላችሁ ሰዎች ይህ ቪዲዮ ለእናንተ ይጠቅማል። እንዲሁም ቻናል መክፈት የምትፈልጉ ይህን ኢንፎርሜሽን ከሰማችሁ በኋላ የምትፈልጉ ሰዎች ይህ ቪዲዮ ለእናንተ በጣም ጠቃሚ ነው። ወደዛ ሂድ። እንደተባባነው ይህ አመት ሲያልቅ 1000 ሰብስክራይበር ለመግባት በእቅድ ላይ ነን። 10000 ሰብስክራይበር ስንገባ ስለ ፎሬክስ ሙሉ ቪዲዮ መስራ ይሆናል። ከአዲስ ጀምሬ ስለሆነ ምንም እናንተም ከኔ ጋር አብራችሁ መቀጠል ትችላላችሁ። እናንተ ፕሮፊትብል መሆን ትችላላችሁ። ስለዚህ ሲምፕል ኮ ሰብስክራይብ አድርጉ። ከታች ያለው እንድኮነ ሰብስክራይብ አድርጉ። ኦልሞስት በአሁኑ ሰዓት እስከ 1 ቢሊዮን በጣም ብዙ ነው። እስከ 1 ቢሊዮን አክቲቭ ዩዘር አለው። ከዛ ተጨማሪ ደግሞ በ20 ሀገሮች ሞስት ዳውንሎድ የሆነ አፕሊኬሽን ነው፣ የሶሻል ሚዲያ አፕ ማለት ነው። በ20 ሀገሮች በጣም ሂዩጅ ነው እና በብዙ ሀገሮች እየገነነ የመጣ ሶሻል ሚዲያ ነው በቅርቡ። ለዛም እንደዚህ አቴንሽን ካገኘ እንደ ሌሎች ሶሻል ሚዲያዎች ለኮንቴንት ክሬተሮች መክፈል ሊጀምር ነው። በዚህ ሳምንት ነው ቴሌግራም የተናገረው እንደሚከፍል። ይህ ሳምንት ላይ ክፍያ ማውጣት አይቻልም። ከቀጣይ ሳምንት ጀምሮ ነው ክፍያ የሚወጣው፣ ከሰኞ በኋላ ማናውን ከሚመጣው ከፊታችን ካለው ሰኞ ጀምሮ ገንዘብን ማውጣት ይጀምራሉ ኮንቴንት ክሬተሮች። እንደምታውቁት አድቨርታይዚንግ ዩቲዩብ ላይ አይታችሁ ከሆነ አንዳንዴ ላይ ሊመጣ ይችላል እንጂ አድቨርታይዚንግ ቪዲዮ እያያችሁ ይመጣል። ኢንስታግራም ላይ ሪል እያያችሁ መሀል ላይ ስፖንሰር የሆነ ቪዲዮዎች ይመጣሉ። ቲክቶክ ላይም አንዳንዴ ይመጣል እና ብዙ ሶሻል ሚዲያዎች ላይ አድቨርታይዚንግ ፖስት ይደረጋሉ። ስለዚህም ቴሌግራም ምንድን ነው ያሰበው? ቴሌግራም ላይ አድቨርታይዚንግ ፖስት ሲደረግ ኦልሬዲ አድቨርታይዚንጉ የገዛው ሰው 50% ለቴሌግራም 50% ደግሞ አድቨርታይዚንጉ ፖስት የሚደረግበት ቻናል። ማወቅ ያለባችሁ ነገር ፕሮሞሽኑ የሚሰራው ወይም ደግሞ ኮንቴንት ክሬተሮች የሚከፈላቸው ቻናል ላላቸው ሰዎች ብቻ ናቸው። ቴሌግራም ያለው ከ1000 እና ከዛ በላይ ሰብስክራይበር ያላቸው ቻናሎች ለሞኔታይዜሽን ብቁ ለመሆን አንደኛ መስፈርት ነው ብሏል። ስለዚህ የመጀመሪያው መስፈርቱ ምንድን ነው? ከ1000 ሰብስክራይበር በላይ መሆን አለበት። ሁለተኛ ደግሞ የኮንቴንት ክሬተሮች ወይም ደግሞ ቻናል ያላቸው ሰዎች ኮፒራይት መኖር የለበትም። ምን ማለት ነው? የሌላ ሰውን ኮፒ ፔስት እያደረጋችሁ ቻናሎች ላይ ብትፖስቱ እንደ ኮፒራይት የሚወሰደው። ስለዚህ የእናንተ ክሬቲቭ የሆነ ነገር መፖስት ያለባችሁ። እንደዛ ሲሆን ነው ለሞኔታይዜሽን ብቁ የምትሆኑት። ስለዚህ ቻናላችሁ ላይ 1000ና ከዛ በላይ ሰብስክራይበር ካላችሁ የምትፖስቱት ኮንቴንት ክሬቲቭ የሆነ ኮፒራይት አልሆነ ከሌላ ቻናል ማለት ነው። ኮፒ እያደረጋችሁ ብዙ ሰው ያደርጋል አይደለ? ቲቪ ላይ ፖስት ይደረግ፣ ከዛ እየወሰደ ቻናሉ ላይ ፖስት ያደርጋል። እንዲህ የሚባል ነገር የለም። ኮፒራይት ሪስትሪክት ያደርጋል ኮፒራይት ሪስትሪክት ያደርጋል ሞኔታይዝ ላለመሆን። ስለዚህ ሁለተኛ መስፈርት ኮንቴንት ክሬቲቪቲ ወይም ደግሞ የራስ የሆነ ክሬቲቭ የሆነ ኮንቴንት ፖስት ሲደረግ ነው ማለት ነው። እንዳልኳችሁ አድቨርታይዚንጉ የሚገዛው ሰው የከፈለው ገንዘብ 50% ለእናንተ ይሆናል፣ 50% ለቴሌግራም ቻናል። አድቨርታይዚንጉ ማን ቻናል ላይ የሚፖስተው? እናንተ ቻናል ላይ እነሱ በፈለጉት ታይም ፖስት ይደረጋል። የሚከፈላችሁ በቶን ነው። ይህ ቶን ደግሞ ኤክስቼንጅ ማድረግ ትችላላችሁ፣ ወደ እናንተ ማለት ነው። ወደ ገንዘብም ኤክስቼንጅ ማድረግ ትችላላችሁ። ዲጂታል ኮይን ነው። ያለፈው ቪዲዮ ላይ ስለ ቶን ትንሽ አውርተን ነበር። የቴሌግራም ላይ ያለ ኮይን ነው፣ ዲጂታል ኮይን ነው እና ወደ ገንዘብም ይቀየራል እና በዛ ኤክስቼንጅ እያደረጋችሁ ገንዘብ ማግኘት ትችላላችሁ። ያለፈውን ቪዲዮ ካላያችሁ ስለ ኖት ኮይን አውርቼ ነበረ። በቅርቡ ያነጋገረ የነበረው ማይኒንግ ምናምን ብለው ያሉት ነገር ስለሱ አውርቼ ነበር። እንዴትም ፌክ እንደሆነ ሳይሆን ጀስት ገንዘብ እንደማይገኝበት ተናግሬ ነበር። እሱን ቪዲዮ ካያችሁት ዲስክሪፕሽን ላይ አስቀምጥላችኋለሁ፣ እሱን ቪዲዮ እዩት። እና በቶን ነው የሚከፈለው። ቶኑ ደግሞ ወደ ዶላር ተቀይሮ ይቀመጥ እና እሱን ትራንስፈር ማድረግ ትችላላችሁ። ስለዚህ የክፍያው ፕሮሰስ ይሄ ነው። እንዲከፈላችሁ ደግሞ መስፈርቱ እንደነገርኳችሁ ሁለቶቹ ናቸው፣ 1000 እና ክሬቲቭ የሆነ ኮንቴንት ክሬት ስታደርጉ ነው። ስለዚህ ቻናል ያላችሁ ሰዎች ከአሁኑ መጠንቀቅ አለባችሁ። ከሌላ ኮፒ ፔስት እያደረጋችሁ ፖስት ማድረግ ያለባችሁ፣ ምክንያቱም ኮፒራይት ቀጥታ ነው የሚያዝባችሁ እና ሞኔታይዜሽን ብቁ አትሆኑ ማለት ነው። ክፍያው ሜተር ላይ ለመግባት የምትከተሉት ፕሮሰስ አለ። የመጀመሪያው ቴሌግራም ምናልባት ቴሌግራም አፓችሁን አፕዴት ካላደረጋችሁ አፕዴት አድርጉ፣ ምክንያቱም እዛ ላይ ነው ፊቸሩ የተካተተው። ስለዚህ አሁን ሄዳችሁ ቴሌግራም ቻናሎቹ ላይ ፕሌይ ስቶር ላይ ገብታችሁ ቴሌግራም ብላችሁ ሰርች አድርጋችሁ ኦፊሻል ቻናሉን
አብዴት ከሆነ ኢትስ ኦኬ ትገባላችሁ ወደዛው ቻናሉ ችግር የለም። አብዴት ካልሆነ ግን መጀመሪያ አብዴት አድርጉት፣ ከዛ ቴሌግራም ላይ ቻናሎቹ ላይ ትገቡና ኦነር መሆን አለባቸው ይቻላሉ። አድሚን ከሆናችሁ ማግኘታችሁም ኦነር መሆን አለባቸው ይቻላሉ ማለት ነው። ስለዚህ ቲርና ኦነር ቻናል ሴቲንግ ላይ ስታቲክስ አለ። ስታቲክሱ ላይ ገብታችሁ ሞኔታይዜሽን የሚል አለ። ሞኔታይዜሽን ላይ ሙሉ ኢንፎርሜሽን ይገልጻል፣ ምን ያክል እንዳገኛችሁ የሚለውን። ከዛ ቀድማችሁ ግን ምን ማድረግ አለባችሁ? ፍራግመንት ዶት ኮም የሚል ላይ ሄዳችሁ ዌብሳይት ላይ ማለት ነው። እዛ ላይ ቻናላችሁን ከዚህኛው ፍራግመንት ዶት ኮም ከሚለው የቴሌግራም የነሱ ኦፊሻል እንትን ነው፣ ከዛ ኮኔክት ማድረግ አለባችሁ። ጫፍ ላይ ኮኔክት ቻናል የሚላለ ኮኔክት ካደረጋችሁ በኋላ አሁን ያልኳችሁን ፕሮሰስ ሄዳችሁ ቻናላችሁን ምን ያክል ገንዘብ እንዳገኘ ማየት ትችላላችሁ ማለት ነው። እና አንድ የሰማሁት ኢንፎርሜሽን በጣም ደስ ያለ ኢንፎርሜሽን ምንድን ነው? አይታችሁ ከሆነ ዩቲዩብ ላይ ስታዩ ዩቲዩብ ላይ ሆናችሁ የምታዩ ከሆነ አድቨርታይዚንግ አይመጣላችሁ። ምክንያቱም አድቨርታይዚንግ የሚመጣላችሁ ከእናንተ ጋር ተያያዥነት ያለው ለዚህ የዩኬ የሆነ ሬስቶራንት ማስታወቂያ ፈለገ ዩቲዩብ ላይ። ስለዚህ ለዩቲዩብ ለአድቨርታይዚንግ ከፍሎ አድቨርታይዚንጉ የሚያዩት እዛው ዩኬ አካባቢ ያሉ ሰዎች ናቸው እንጂ እኛ አናየው። ምክንያቱም እኛ አይጠቅመንም፣ እኛ አካባቢ ሬስቶራንቱ የለም። ስለዚህ አድቨርታይዚንግ አናየ ነው። የቴሌግራም ፔመንት ምን ለየት ያደርገዋል? እንግዲህ ኢንፎርሜሽን ነው፣ እነሱ ነው የሚያረጋግጡት። ከዚህ በኋላ የሰማሁት ኢንፎርሜሽን ነው። ምንድን ነው የተባለው? በዩዘር ዳታ ዲፔንድ አይሆንም። ምን ማለት ነው? አድቨርታይዚንግ የሚሰራው ስፔሲፊካሊ በዩዘር ስፔሲፊካሊ እንደ ሌሎቹ ሳይሆን በዩዘር ዳታ ዲፔንድ ሳይሆን ነው እንዲሁ አድቨርታይዚንግ የሚሰራው። ተጨማሪ ደግሞ ፖስት የሚደረጉ አድቨርታይዚንጎቹ ረጅም አይደሉ፣ ረጅም ጽሁፍ አይደሉም፣ ረጅም ቪዲዮ አይደሉም። እና እስካሁን የወጣው ኢንፎርሜሽን ይሄ ነው። ቀጣይ ሳምንት ደግሞ ሞር ግልጽ እያደረጉ ይሄዳሉ። ዊዝድሮ ማድረግ የሚቻለው ቀጣይ ሳምንት ጀምሮ ነው። ስለዚህ አዲስ ነገር ካለ ማወቅ ያለባችሁ ነገር ቪዲዮ ሰራላችኋለሁ። ስፈልጉ ኢንፎርሜሽኖች እና ደግሞ ሊንኮች ምናምን ነገር ቴሌግራም ላይ አታሻረግላችኋለሁ። አቤንጀር ቲኤንቲ ብላችሁ ሰርች አድርጋችሁ ማግኘት ትችላላችሁ። ወይም ዲስክሪፕሽን ላይ ሊንክ አለ ቴሌግራም ቻናሌ፣ እዛ ላይ ኢንፎርሜሽኖችን ማግኘት ትችላላችሁ። ሊንኮች ምናምን ነገር ጆይ ማድረግም እንዳትረሱ። እንደምን ብለን 1000 ሰብስክራይበር ገብተን እኛ እንከፈለን። አይሆፕ ጠቅማችኋል ብዬ ተስፋ አደርጋለሁ። እንዲሁም ደግሞ በጣም አመሰግናለሁ፣ 2000 ሰብስክራይበር ገብተናል። ያ መሳያልቅ 10000 ሰብስክራይበር እንግባ፣ 8000 ይቀረናል። ሰብስክራይብ አድርጉ። ያለፉትን ቪዲዮ ማየት እንዳትረሱ። እንዲሁም ይህን ፕሌሊስት እንድታዩ ሪኮማንድ አደርጋችኋለሁ። ከዜሮ ጀምሬ እስከ 5000 በኦንላይን ቢዝነስ በአራት ቀን ውስጥ ብቻ ለመስራት ሞክሬያለሁ። እሱ ቪዲዮ ጠቅማችኋል ብዬ ተስፋ አደርጋለሁ። እሱን እዚህ ጋር ማግኘት ትችላላችሁ። እወዳችኋለሁ።